ሴት መስሎ በቤት ሰራተኝነት ለመቀጠር ደላላ ቤት የሄደው ግለሰብ ስርቆት ፈጽሞ ክስ ተመሰረተበት ሳጅን ደጀኔውልፋታ ዘግቦታል አዘግቦታል ዋና ሳጅን ዘላለም አበበ የዚህን ዜና ዝርዝር እንደሚከተል ያቀርቧል ተጠርጣሪው ሴት በመምሰል የስርቆት ወንጀሉን የፈጸመው በቦሌ ክፍለ ከተማ ወረዳ ሰባት ልዩ ቦታው አካባቢ ነው ተጠርጣሪው እንደ ሴቶች በመልበስና ፊቱን በተለያዩ ነገሮች በማስጌት አንድ የስራ አገናኝ ኤጀንሲ ደላላ ጋር በመሄድ በቤት ሰራተኛነት መቀጠር እንደሚፈልግ ይናገራል ደላላውም እንደሚያስቀጥረው ነግሮት በአጋጣሚ ለምሳ ይወጣል ግለሰቡም በተመሳሳይ ስራ ለመቀጠር ፈልጋ የመጣች ሰናይት መኮንን የተባለች ግለሰብን ሻንጣ ይዞ ይሰወራል ደለለው ማለት ነው ከዛ ሲወጣ እሷ ና እኔን ጠብቁ አዳራ ብሎ እኔን ወጣ ከዛ ምራ እሱ ነው ራሱ ሌባው ማለት ነው ከዛ እኔ ራሴን ስላመመ የሆነ ሻይ ቤተዱና ሻይል ተጣቆጫለሁ ከዛ ደለለው ቢሮ ተመልሶ ሲመጣ ሻንጣይም የለም ልጅቷም የለችም ሸንጠይን ይዞ ጠፋ የለም ተጠርጣሪው በዚህ አላበቃም ወጣት አይን አለም ጀሞሌ የተባለች ግለሰብን መንገድ ላይ ያገኛትና ዘመድ ስለሌለኝ ነው አሳድርኝ ብሎ ይጠይቃታል ግለሰቧም አዝና ቤቷ ውስጥ ታሳድረዋለች እኔ ስራ አስገባለሁ በራሴ የምትወቅ ብዬ ጸጉን ሴት አያስገባም ብዬ ጸጉኑ ሰራች አወጣ ቡን ኩል ተቀባ ከዛ ብላ ሰራች አደረ ጋዱኛ ጠርጥራለች ጸጉሩን የሰራች ወንድ ሳይሆን አይቀርም ለምን ከኛ ልብስ ይቀያኛ ሴትሆነ አራት ሰው አንድ ቀን እንግዳ ሆኖ የመጣ ሰው ያፍራል አታሳፈ ደላላ ቤት ውስጥ አልባሳት የተሰረቀባት ግለሰብ ድንገት ተጠርጣሪው መንገድ ላይ የእሷን ልብስ ለብሶ ሲንቀሳቀስ በመመልከቷ ለፖሊስ መጠቆሟን ትናገራለች መገናኛ ውለን ከጓደኛ ጋር ወደ ላምበረት እየመጣንን አጋጣሚ የኔን ለብሶ ቻፕስቲክ ተቀብቷል ከዛ የኔን ሹራብ ነጭ ነጭ ሹራብ ነው የለበሰው አጋጣሚ ነው ከዛ ተረጋጊ ሻንጣሽ አላ ታወርጄ ያለኝ ከዛ መጣው አጋጣሚ ፖሊሶችን መጡ ተያይዘን ወደ ፖሊስ ጣቢያ መጣነን ተጠርጣሪው በተለያዩ የክልል ከተሞች ሴት መስሎ በአስተናጋጅነት ተቀጥሮ ሲሰራ የነበረ ሲሆን ወንድ መሆኑ በመረጋገጡ ታስሮ እንደነበረ በምርመራ ማስፋት ስራ ማወቅ እንደተቻለ ና አሁን ላይ ክስ እንደተመሰረተበት የኤሬራ አካባቢ ፖሊስ ጣቢያ የወንጀል መርማሪ ሳጅን በላይ በልጉዳ ገልጸዋል እየሰራን ባለንበት ሰዓት እያገኘ ነው መረጃ ምንድን ነው ከዚህ በፊት የተለያዩ ክልል ውስጥ ሴጥ ማለት አስተናጋጅነት ስራ በገባበት ሰአት ሴት በመምሰል ነው እዛ ቦታ ክልል ውስጥ ስርሰራ የነበረው ነገር ግን ካጣሩ በኋላ እነርሱም ካዩ በኋላ የተለያዩ ፖሊስ ጣቢያዎች ታስሮ እንደነበረ መረጃ አግኝተናል እኛም ደግሞ በዛ በኩል መጣ ወደዚህ እዚኛ ክልል ከመጣ በኋላ ሴት በመምሰል ነው ምንድነው የተጠቀመው ዋና ሜን ምንድ ነው ኢቃ አጣብነት ስራ ነው ብሎ የገባው ወንጀልን በምቹ ሁኔታና በቀላል መንገድ ለመፈጸም አንዳንድ ወንዶች እንደ ሴት በመልበስ የተለያዩ ወንጀሎችን ስለሚፈጽሙ ህብረተሰቡ ጥንቃቄ ማድረግ ይኖርበታል ሲሉ ሳጅን በላይ መልእክታቸውን አስተላልፈዋል